ባለፈው እዚህ ቦታ ላይ የጀመርነው ሀሳብ አለ እሱን ሀሳብ ነው የምቀጥለው በጣም ለጥቂት ደቂቃ ባለን ጥቂት ደቂቃዎች እንግዲህ እያንዳንዱ ነገር ከቤት ነው የሚጀምረው ብለናል ከቤት ስንጀምር ልጆቻችን እናስተምር የሚል ነገር አንስቼ እንዴት የመጽሐፍ ቅዱስ ልጆች ተብለው የተጠቀሱትን ሳሙኤልን እንዴት እንዳደገ እናቲቱ ለምን እንዳሳደገችው አይተናል እዛ ደግሞ ዳዊትን አይተናላ ቤተሰብ አካባቢ እንዴት የተዘለለ ልጅ እንደሆነ ና ቤታችን አካባቢ የሚያድጉ ልጆችን ትኩረት በመስጠት በጥንቃቄ ማሳደግ አለብን ማንን እንደምናሳድግ ስለማናውቅ እሰይ የረሳው የእስራኤልን ንጉስ ነው ግድ እንደ ነገሩ ያደረገው የእስራኤልን ንጉስ ነው ስለዚህ የነገ ትልልቅ ሰዎች ቤታችን ሊኖሩ ስለሚችሉ በማስተዋል ልጆቻችንን እንድንመለከት በልጆቻችን መካከል አድሎ ሳናደርግ በጥንቃቄ ልጆቻችን የሚያዩትን ነገር በተቻለ መጠን ለማየት መሞከር በልብ ስፋት ልጆቻችንን ማሳደግ እንዳለብን አይተናል ምክንያቱም ትንሽ የሚባል ነገር እግዚአብሔር ጋር የለም እግዚአብሔር ትንሽም ካገኘ ይሰራል ለምሳሌ ሳሙኤል በጣም ህፃን ሆኖ እግዚአብሔርን አያቅም ነበር ይላል ግን እግዚአብሔርን ያገለግል ነበር ይላል ሳሙኤል ትንሽ ነው ግን እግዚአብሔር ሚስጥር ነገረው የልቡን አምጥቶ ነገረው ስለዚህ ትንንሽ ልጆቻችንን እግዚአብሔር ሊሰራባቸው ሊናገራቸው ትልልቅ ነገር ሊያደርግባቸው የነገ የሀገር ተስፋ ሊሆኑ ስለሚችሉ በግዴለሽነት ልጆችን ማሳደግ የለብንም ስለዚህ የመጽሐፍ ቅዱስ ልጆች ብለን የጠራ ናቸው ሳሙኤል ዳዊትን ተመልክተናል እንዴት በእስራኤል ላይ ተጽዕኖ ፈጣሪ እንደነበሩ እንግዲህ ልኬት የነገስታት ቱምቢ ተደርገው ነ ዳዊት እነ ሳሙኤል የነቢያት ቱምቱም ቢተደርገው ተከብረው ያለፉ ልጆች የመጡት ከቤት ውስጥ ነው ለዛውም የሆነች ታለቅስ የነበረች ያልወለደች በጣም ትሰቃይ የነበረ ምንም ጉድለት በጣም የሚሰማት የነበረ ቤተ መቅደስ አካባቢ በጣም ሰካራም ተብላ ስሞት ቶላት የነበረች ሴት ግን እና ያመጣችው ደግሞ ለእስራኤል ለሴሎ መቅደስ ምን አይነት ተጽዕኖ ፈጣሪ እንደነበር የጠፋን የእግዚአብሔር ቃል ያመጣ የጠፋን ራእይ እንደገና ወደ ሴሎ መቅደስ የመለሰ የጠፋውን ክብር እንደገና ወደ እግዚአብሔር ቤት የመለሰ ልጅ ሆነ ስለዚህ ልጆቻችን እጃችን ላይ የሚያድጉት ልጆችን ትኩረት ሰጥተን ማሳደግ አለብን በግድ የለሽነት የምንለቃቸው ከሆነ ምንገለው ምናልባት የነገ ተስፋ ሊሆን ይችላል እንደቀላል እንደ ቀላል ነገር ልጆችን አትመልከቱ ብያለው ዛሬም የተወሰኑ የመጽሐፍ ቅዱስ ልጆችን እናያለን እነ ዳንኤል ሲድራቅ ሚሳቅና አብድነጎን ታቃላችሁ በግዞት አገራቸው ፈርሳ በባቢሎን ምድር ላይ የነበሩ ልጆች ናቸው ግን ልጆቹ ህይወት ላይ ግዞቱ ያሳለፉት መከራና የኖሩበት የነበረው ሁኔታ በልጆቹ ህይወት ላይ የተሰራው አሻራውን ታዩታላችሁ ምንም እንኳን በግዞት ባቢሎን ቢሆኑም ምንም እንኳን ያሉበት ሁኔታ ደስ ባይልም ማለት ለእምነት ጸንቶ ለመቆም የሚመች ሁኔታ ውስጥ እንኳን ባይሆኑ እንዴት አድርገው ጸንተው እንደቆሙ በጣም የሚያስገርም የሚያስገርመው እኔ ስለ ሲድራቅም ሚሳቅ አብደናጎንም እንደገናም ስለ ዳንኤልም ወላጆች በጣም ነው የምደነቀው ምንም የተባለ ነገር የለም መጽሐፍ ውስጥ ልጆቹን ተመልከቷቸው ሌላ ልጅ አልነበረም ወይ ወጣቶች ናቸው ልጆች ናቸው ታዳጊዎች ናቸው ቲኔጀሮች ናቸው ሲሄዱ ግን የነበራቸው አቅም በጣም የሚያስገርም ነው የሚያስገርም ነው በጣም የተለዩ ናቸው ጠቢባን ሲፈለጉ ለንጉሱ ለአገልግሎት የሚመረጡ ጠበብ የሞላባቸው መልካም ልጆች ሲመረጡ የተመረጡ ልጆች ናቸው በሚኖሩበት ሀገር ላይ እንዴት ልጆች ሆኖ ተጽዕኖ እንደፈጠሩ እናያለን በምን አይነት ሁኔታ ያሳደጓቸው ምን ብለውን ነው የነገሯቸው አይገርማቸውም? ምን ተብለው ነው እንግዲህ ድፍን ሀገራቸው ሰው በግዞት የሄደ ማህበረሰብ ለቆሞ ለወርቅ ምስል ሲሰግድ እነሱ አይሰግዱም ነበር በጣም ናቸው ሰውነታችንን በሚበላ ነገር አናረክስም የሚሉ ልጆች ናቸው ሀገር በግዞት ሄደው በባዕድ ምድር ዛሬ የእኛ ልጆች ከሀገር ቢወጡ በስደት የሆነ ቦታ ብቻቸውን ቢኖሩ ምን አይነት ልጆች ይኖሩን ይሆን ብሎ መጠየቅ ነው? እነዚህ ልጆችን ምን ብለው ነው ያሳደጓቸው እንዴት አይነት ስሪት ነው እንዴት አይነት ውቅር ነው ምን ተብለው ምን ተዘርቶባቸው ነው አይገርማችሁ እኔ በጣም ነው የምደነቀው አሁን የሌለውን ያልተጻፈው እንድናስብ ፈልጌ ነው ምን ተብለውን ያደጉት ተመርጠው በንጉሱ መጽሐፍ ቅዱስ ዳንኤል ምዕራፍ አንድ ለሄዳችሁ ተመልከቱ ከሶስት እስከ 4 ንጉሱ ነውር የሌለባቸውንና መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን ዕውቀትም የሞላባቸውን ብልሃተኞችና አስተዋዮች የሆኑትን በንጉሱ ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገስታቱ ከመሳፍንቱ ዘር ያመጣ ዘንድ የክላዳውያን ትምህርት ቋንቋ ያስተምራቸው ዘንድ ለጃንደረባው አለቃ ለአስፋኔዝ ነገረ ይላል የተፈለገው ምን አይነት ሰው ነው ነውር የሌለባቸው ልጆቹ በባዕድ ምድር ነውር የለባቸው ሲመረጡ ነውር የሌለባቸው መልከ መልካሞች በጥበብ ሁሉ የሚያስተውሉ በጥበብ ሁሉ የሚያስተውሉ በጥበብ የሚያስተውሉ ናቸው ልጆቹ ሰው ሀገር አይጥሉትም በጥበብ የሚያስተውሉ ናቸው እውቀትም የሞላባቸው ናቸው ብልሃተኞች ናቸው አስተዋዮች ናቸው እንደገና ደግሞ በንጉሱ ቤት መቆም የሚችሉትን ማለት የሆነ ቦታ ንጉሱ ጋር ቢገቡ ማያሳፍሩ አቅም ያላቸው ልጆች ይመረጡ ሲባል ተመረጡ እነዚህ የመረጣቸው የሀገራቸው ሰው አደለም በግዞት የሄዱበት ሀገር ሰውን ምን አይነት አስተዳደግ ነው ዛሬ የምናሳድጋቸው ልጆች የሆነ ቦታ ላይ ተመራጭነት ያላቸው ሞገስ ያላቸው ጥበብ የሞላባቸው በእውቀት የሚሞሉ የሄዱበት ቦታ ፊት ማድረግ የሚችሉ መጽናት የሚችሉ መመረጥ የሚችሉ ልጆችን ነው ናሳድገው ዛሬ ልጆች የምታሳድጉ ሰዎች ልጆች ያሏቸው ሰዎች ልጆች በነገራችን ላይ ልጆችን የምናሳድገው ለእኛ አይደለም ለእኛ አይደለም ልጆችን አሳድጌ አሳድጌ ምናም ይላል አንዳንድ ሰው ምን ልታደረጉ የምታሳድጉት? ማለት ማሰብ በጣም ጥሩ ነው እዚህም እዛም ያለ ሰው ማሰብ አለ። ልጆች ታሳድጉት ለምንድን ነው አሳድግ አሳድጌ ለተበሉት ነው እንደም የምታሳድጉት ልጅ ቆም የምናሳድገው አስብተን አስብተን ያልሸረፈ ነው مناም ብለ እንዲ ወገባቸውን አስይዘ ልንሸጣቸው አይደለም ልጆች የምናሳድገው ለትውልድ ነው ለእግዚአብሔር ነው የሚጠቅሙ ናቸው መሆን ያለባቸው ትውልድን ማስቀጠል የሚችሉ መሆን አለበት ልጆች ስታሳድጉ ለምን ነው ተሳድጉ ለምንም ማይሆን ልጅ እንዴት ሰው ያሳድገ የምታሳድጓቸው ልጆች የሚቀጥሉ የሚኖሩ ከሚቀጥለው ትውልድ ጋር መኖር የሚችሉ ሲኖሩ ደግሞ እግዚአብሔርን ይዘው ጥበብን ይዘው እውቀትን ይዘው ማስተዋልን ይዘው በትውልድ መካከል መቆምና መጽናት የሚችሉ ቤትም ቦታ ላይ እግዚአብሔርን ተሸክመው መኖር የሚችሉ ልጆች ነው ማሳደግ ያለብን የእነዚህ ልጆች ወላጆች ናቸው የሚደንቁኝ ይኸው እነዚህ ልጆችን አሳድገዋል ምን አደረጉ እነዚህ ልጆች እነዚህ ልጆች በበአድ ምድር እግዚአብሔርን አስተዋወቁ አስተዋወቁት ዳንኤልን ውሰዱት ዳንኤል በሚገርም ሁኔታ በሚገርም ሁኔታ እግዚአብሔርን ያስተዋወቀ ነው ሲድራቅ ሚሳቅ አብድናጎልም እንደዚሁ ሶስት ወጣቶች በመጀመሪያ የታወቁበትን ታስታውሳላችሁ ንጉሱ የወርቅ ምስል አሰርቶ አለም ሁሉ ህዝብ ሁሉ ተሰብስቦ ሀገሬው ተሰብስቦ ትልቁ ትንሹ ጠቢቡ አዋቂው በጅሮንዱ መኮንኑ ሁሉም ተሰብስቦ የመለከት ድምፅ ሲሰማ ሁሉም ሌላ ቆምኩት የወርቅ ምስል ወድቆ ይስገድ ሲባል ሁሉም ነው የሰማው ሁሉም ነው የሰማው ሰው ደግሞ በእቶነሳት ውስጥ ይጣላል ሚል ነው አዋጅ ይህን አዋጅ አጅ ሰምተው ፈገግ ብለው ነው የሰሙት ምክንያቱም እነሱ ውስጥ ያለው አምላክ የሚሞቱለት አምላክ ምን አይነት አስተዳደግ ነው ምን አይነት ትምርት ነው ያስተማሯቸው አአ ሰግዳለ እንደ ሲዳ ቀረ ሲያልፍም አይነክ እንዴት ለዚህ እኛኮ አምላክ ኮ ያለና የሚኖር ነው አልፋና ኦሜጋ ነው የዘላለም ነው የሐዌ ነው ይሄ በቀደም እየተፈጠፉት የነበረ ሰዓት ውስጥ እየሰሩት የነበረው ለዚህ ለዚህ ጋር ለዚህ ስንት ናቸው ሶስት ምኖች ናቸው ወጣቶች ማን ያሳደጋቸው ወላጅ ቤተሰብ በቅለው አይደለም። አንሰግድም አሉ ትውልድ ሁሉ ተደፍቶ ህዝብ ሁሉ ተደፍቶ ለወድቁ ምስል ሲሰግድ ሶስቱ ግን ቆመዋል አረ ንጉሶ ይቆመዋል ምንድነ ይሄ ነገር ሲጠሩ እናንተ እውነት ነው የምሰማው ሲባል አይ ንጉሶ ወይ አንተ ላቆም ከወርቅ ምስልኛ ምን አናርግ ምን ሰግድለት የምታሳድጓቸው ልጆች የሚያመልኩትን የሚያውቁ ይሁኑ ዝም ብላችሁን እንጀራ ቦጥ እያበላችሁ ትልልቅ ጫማ የሚያደረጉ ልጆች አትውለዱ አንዳንድ ሰው የሚወልደው ልጅ በቃ ህል ጨራሽ ዝም ብሎ የሚቆጠር እህል ጨራሽ መጋዘን እግዚአብሔርን የሚያስተዋውቁ በባዕድ ምድር አንሰግድም እንዴት አምላክ አለ ትሞታላችሁ ኮ እኮ ችግር የለው ሰባት ጥፍ አንድ ደው አንድ ጨምር እንደገና አንተም ንደድ እኛ የምንሰግድለት ሰግድለት አንድ ነው የውላችሁ ወላጆች እምትሞቱለት አምላክ እንዲኖራችሁ ልጆቻችሁ የሚሞትለት አምላክ እንዲኖራቸው አድርጓቸው ኮተታ ኮተታ አይደለም ልጆች የሚጠቅም የሚጠቅማቸው አምላክ እግዚአብሔር ኢየሱስ ነው አሜን በሉኝ በደም አስተዋወቁት ወርቁ አንሰግድም ብለው ንጉሱ ነደደው ስም አሉት ያድነናል አሉት ባያድነንም ነው መንሰግዱ አሉት ይሰጠናል ባይሰጠንም የሚሉ ይባርከናል ባይባርከንም ያደርግልናል ባያደርግልንም እግዚአብሔር የሚመለከው እንደዚህ ነው ይሰጣል እኔ ካልሰጠት ካልሰጠ ተሄዳለ የሚባል አምላክ አይደለም ባይሰጠንም ይፈውሳል ባይፈውስም እሚሉ ልጆች ያሳድጉ ቁማርተኛ ልጆች አታሳድጉ ነገታጣጣችሁ አላችሁ ይበላላችሁ ሲታ እንደሱ ናቸው ዳንኤልን ይሰዱ ብቻው መቶ ሀያ ምናምን ምቀኛ ቢሮ ውስጥ እያለበት በአዋጅ የታወጀው ጸሎት አቁሙ ሲባል ኖ ኖ ኖ ኖ ያሳደገው ሰው አይደለም ያሳደገው ምን ምን ተብሎ ነው ያደገው በጸሎት ጉዳይ ቀልድ የለም ትገደላለህ እኮ አንበሳ ጉድጓድ ትጣላለህ እኮ ችግር የለው እጣልለታል በአምላኬ ጉዳይ ቀልድ የለም ምክንያቱም ብሞት ወዴት ነው የሚሄደው ወደ እርሱ ነው የሚሄደው ችግር የለም የሚሉ እግዚአብሔርን በባዕድ ምድር የሲድራቅ የሚሳቅ የአብድናጎንን አምላክ የማያመልክ ሰው ቤቱ የጉድፍ መጣ ይደረግ ተባለ በባዕድ ምድር አስተዋወቁት የዳንኤልን አምላክ የማያመልክ እነሱ ሰበበኞቹ ሰዎችን ሰብስቡልኝ አምጥተው አንበሳ ጉድጓድ ጠሏቸው እግዚአብሔርን አስተዋወቁት የምታሳድጓቸው ልጆች እግዚአብሔርን የሚያስተዋውቁ ይሁን ለእግዚአብሔር የሚኖሩ ታምነው የሚቆሙ እግዚአብሔር ይርዳ በጣም ትኩረት ሰጣችሁ ልጆቻችሁ ልታወርሶ የፈለጋችሁት ነገር ምንድን ነው ልሰጧቸው የፈለጋችሁት ነገር ምንድን ነው ጠዋትና ማታ የምታስቡት ነገር ምንድን ነው አወርሰዋለሁ የምትሉት ነገር ምንድን ነው በደንብ አስቡት ለልጆቻችሁ ልሰጡት የፈለጋችሁት ነገር ምንድን ነው ቤት ነው የሚጀመረ እነዚህ ልጆች ጌትም አላመጡትም ቤት ይሰር የሰጣቸውን ማህበት ሰብ የሰጣቸውን ሰው ሀገር አስተዋወቁት በሞት ተወራርደው አስተዋወቁት ነግሪያቸው አለው ዮሴፍም ወቶ እዛ ሄዶ እንዴት አድርጌ እያለ እግዚአብሔርን አስተዋወቀ በገዛ ወንድሞቹ ግፍ የተፈጸመበት ዮሴፍ አስተዋውቁት አዲስ ኪዳን ሰዳችሁ ጢሞቴዎስ የቤተክርስቲያን ልጅ አዲስ ኪዳን ልጅ የአዲስ ኪዳን የመጽሐፍ ቅዱስ ልጆች ሁለተኛ ጢሞቴዎስ ምራፍ 3 ከ14 እና 15 ቁጥር እንደዚህ ይለዋል አንተ ግን ይለዋል ጳውሎስ አንተ ግን በተማርክበትና በተረዳህበት ነገር ጸንተ ኑር የተማረበት አለ የተረዳው ነገር አለ ጸንተ ኑር ከማን እንደተማርክ ታውቃለህና ይልና ከመቼ ጀምሮ ከህፃንነትህም ጀምሮ ይል ከምን ጀምሮ አያችሁ ከህፃንነት ጀምሮ የሚጀመረው ከህጻንነት ጀምሮ ነው እንጂ በርጫ ሲጀምር አይደለም የሚጀመረው ሽሻ ቤት ሲሄድ አይደለም የሚጀመረው ከህፃንነት ጀምሮ ስለዚህ ልጆች የወለዳችሁ ሰዎች ከህፃንነታቸው ጀምሩ ልጆቻችሁ ሲያስቸግሩ አይደለም ቤተ እምነት ትዝም ይላችሁ ማለትም ያለበት ከህፃንነት ጀምሮ ልጁ ጢሞቴዎስ ከምን ጀምሮ ነው ይለናል ከህጻንነት ጀምሮ ከዛ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍትን አውቀሃል ከህፃንነት ጀምሮ የሚጠቅሙትን መጽሐፍትን አውቀሃል የትኛው ህይወት እንደሚሰጥ ታቃለ ደግሞም ከማን እንደተማርከው ታውቃለ አንተ ላይ ያለው ነገር ሀያት ላይ ነበረ እናት ላይ ነበረ አሁን ደግሞ አንተ ላይ ዋለዋል ልጅ ያመጣው ኬት ከቤት መዳን የሚገኝበትን እውቀት የሚሰጠውን የዘላለም ህይወት የሚገኝበትን መጽሐፍቶችን ራስ ልጆቻችሁ የእግዚአብሔርን ቃል ልጆቻችሁ የሚወዱት መጽሐፍ ቅዱስን እንዲወርሱ አድርጓቸው ትናንትና አንድ ሰው የነገረኝ ነበር አባቴ አለኝ እስራ ምናምን አመት ልጅ ሆኜ መጽሐፍ ቅዱስ ነው አለሰጠኝ ይሄ ይሄ መጽሐፍ አለ አለምን የምትገዛበት ነው ብሎ ሰጠኛል አሁን መልቲ ሚሊዮነር ነው ልጁ አለምን የምትገዛበት ነው አለኛ ሲሰጠኝ እንደዚህ ብሎ ነው የሰጠኝ አያችሁ አንዳንድ ወላጅ የሚሰጠው ይሄን ልጄ ታላቅ ወንድም እንዳይሰማ ምናም ብሎ ደብቆ አያጨራርስ አያጨራርስ ጤነኛ ሰው ለልጆቹ ህይወት የሚገኝበትን መጽሐፍ ይሰጣል እንካ ይሄንን አለም ግዛበት እንካ በዚህ አለምን አሸንፍበት ይሄ ነው ቼኩ ይሄን ዘርዝረው በዚህ ኑር ልጄ ምንም የሌላቸው ወላጆች አላቸው መጽሐፍ ቅዱስን አውርሷቸው ልጆቻችሁ ሰው እንዲሆኑ ከፈለጋቸው ምነው ሳርቶን ነኝ ማዶ ነኝ የትኛው ባለጠጋ ነው ገንዘብ አውርሶ ሰው ሰው የሚያረጋው ሰውን ሰው የሚያረጋው ጌታ ኢየሱስ ብቻ ነው እስቲ በደንብ አሜን በሉ ልጆቻችሁ ሰው እንዲሆኑ ትፈልጋላችሁ ሰው እንዲሆኑ የምትፈልጉ ከሆነ መጽሐፍ ቅዱስ አውርሷቸው የእግዚአብሔርን ቃል አውርሷቸው የሚድኑበትን ህይወት አውርሷቸው ሌላ ኩተታ ኩተት ውስጥ አትግቡ ልጆቻችሁን እርግማን አታውርሷቸው እዳ አታውርሷቸው በሽታ አታውርሷቸው የሰው ጥላቻ አታውርሷቸው የነጠቃችሁትን ሀብት አታውርሷቸው የዘረፋችሁትን አታውርሷቸው አበላሽታችሁ በተሳሳተ መንገድ የሰበሰባችሁትን ኮተት አታውርሷቸው ለልጆቻችሁ ራሱን አውርሷቸው ዋናውን አውርሷቸው እርሱ ሁሉን ይገዙበታል። እርሱ ሁሉንም ነው በሁሉም ነው ክብር ለእግዚአብሔር ይሁን ጢሞቴዎስ እሱ ነው ከህፃንነት ጀምሮ በክርስቶስ ኢየሱስ በማመን የሚገኘውን የሁላችሁ ኢየሱስን በማመን የማይገኝ ነገር የለም የመጽሐፍ ቅዱስ ልጆች በዚህ ነው ያደጉት የእናንተ ልጆችን በምን ነው እያሳደጋቸው ያላችሁት ሄዱ ሙሴ ጋር ሰዳችሁ? ሙሴ ከልጅነቱ ጀምሮ በምን አይነት ውጥረት ውስጥ እንደተወለደ ታቃላችሁ እሱ የተወለደበት ዘመን ላይ አዋጅ ወጥቶ ነበር ፈርዖን ያወጣ አዋጅ ምንድን ነው ህፃን ሲወለድ በተለይ ህብራዊ ስትወልድ ህብራዊ ሴት ወንድ ከወለደች አዋላጆች ጠብቁና ግደሉት ተብሎ አዋጅ አስብ አንድ ነፍሰ ሴት ሼካፕ የለ ወንድ ነው ሴት እና የሚወለደው ምን እንደሆነ ገና ይታወቅ አስብ አንድ ሴት አምጣ ልትወልድ ስትወልድ ያለባት ሰቀቀን የሚገደል ነው ሚኖር ልጅ ነው ሞልደው ሰቃይኩ በእንዲህ አይነት ምጥ ውስጥ ነው ሙሴ ሲመጣ የህብራያን ሴቶች ጠንካሮች ናቸው አሉ አዋላጆቹ ጠንካሮች ናቸው አዋላጆቹ ሳይመጡ ይወልዱ ነበር ብለው ነው የመሰከሩት የግብፅ አዋላጆች እቺ ሴት ወለደችው ስትወልድ ወንድ ነው የሚያምርድ ነው ጥቅልል አረገችና ደበቀችው ደበቀችው ሸሸገችው እንዳይገደልባት ቢወጣ ይገደላል። ደበቀችው ሶስት ወር እንደምንም ደበቀችው ድምፁ እየጨመረ መጣ አልተሻለም ስለዚህ ያላት አማራጭ ሲገሉት አይኔ እያየ እንዲሞት አልፈልግም ብላ ወስዳ በቅጥራን የተለቀለቀ እንትኑ ላይ ነው ቅርጫቱ ላይ አድርጋው ቀስ ብላ ከልጇ ጋር ሄዳ ኋላ ጣለች የሰማይ ያየዋል እናት በስስት የደበቀችውን ልጅ እሱ ያየዋል በድብቅ ጥላው ክርቀት ታይ ነበር ይላል የፈርዖን ልጅ ራቁቷን ማን ገላዋን ልትታጠብ ወረደች ይላል እግዚአብሔር ግጥምጥሞሽ ነው ይመስለዋ እግዚአብሔር አዋቂ ነው ታጠቢ ታጠቢ ቆሽሻል አላት ሂጂ ለቅለቅ በያላት እግዚአብሔር ኮ በቃ ሊያነሳ ከፈለገ ያጣድፍልሃል ሰውየው እስቲ አሜን በሉ በቃ ይሄ አጋጣሚ ምናም ይባላል የእግዚአብሔር ስራ ነው ልጅቷ ዘና ብላ ቁጭ ብላ እዛ የፈሮን ቤተ መንግስት ውስጥ ሳሎን ቁጭ ብላ የነበረች ልጅ ሞቀኝ እዛ ትንሽ ዘና አዋዊ ጂጂጂ ብሎ ላካት ስትሄድ የሚያለቅ ህፃን ተገኘ ምንድን ነው ብላ ጠጋ ስትጥቅልል ያለ የሚያምር ዱንቡልቡል ኔን የሚመስል ቆንጅ ልጅ ምን ነው አሳሳቃችሁ ችግራል እኔ ቆንጅ ነኝ በእውነት ልጆኜ የማይስመኝ አልነበረም የዛሬ ነው ያደርገው ብናፍቀድ አነሳችሁ ይሆን አንስተ አቅፋው ዳዲ የልጅነት ምድን ያመጣሽው አረ የሚያምር ልጅ ነና ታገኙ ጋር አሁን ይገደል መቼም አንድ ብራይን ተጣለችው ነው በቃ በቃው ሰጆ ያንቺ አላት አቤት ምህረት እግዚአብሔር እኮ ትረፍ ሲል በቃ ተተረፋል አተረፈው ከዛ እጩጮን ይዘው ሲጫወቱ ትንሿ እህቱ እየሮጠች መጣችና የሚያጠባ ጻላምጣልሽ አለ እናት ላምጣልሽ አለቻት የሚያጠባው አሁን እንዳይሞት ነዋ የዛ ኔ ጡጡ ይለ ምን አሻንጉሊት አደለ በፀሐይ በሶላር አደለ የሚሰራው የሚያጠባው ያስፈልገዋል ስለዚህ ሰው ሲባል የሆነ ሴት እያ ልጅቷ ልሻው ልጅቱ አየር ወጠች ለለ ማዘሩን ጠርተው አቤት እግዚአብሔር እናቱ መጣች ከዛ ቅርጫት የተወሰነ ጊዜ በመሀል ክፍተት ተፈጥሮ ነበረ በቃ ተቀበለቻት ምንዋን ሜቿ ከዛ ጠባ እናት እየሆነች እየጠባች ጩጮ ሲያድግ በቃ እየሄደች እየጠባ የእናቱን ጡት እየጠባ ከፍ እያለ ሲመጣ አንተ እዚህ ቤተ መንግስት ራስን ስላገኘ ግብፃ አይደለም ሽ ብራይ ነ ብራይ ነ ይጠባል ታስገሳውና አንተ እብራይ ነ እሺ እንደሱ ጥጥታ አርጋ አሳደገችው ልጁ አደገ አጥቢ ናታ ውጪ ከዚህ ቤት አትባል እዚህ ልጁ አደገ ቤተ መንግስት ውስጥ አደገ ስንት አመት ይላል መጽሐፍ አርባ ዓመት? ሰውየው አጥቢውን እንዴት ሚስ ያደርጋል? እናቴ እያለ ያደገው ያደገው ነው እናቱ ናት ጠጋ ስትለው ከዛ በልቶ ምናምን ና ቤቢ ምናም ተብሎ ለብሶ በነሱ ዘንጦ እናቱ ጋር ሲመጣ አቆመና በደንብ አንተ ህብራዊ ነ አንተ ወንድሞችን ነጻ ታወጣል አንተ ታጋይ ከባርነት ህዝብን ትፈለቅቅና ታወጣል አንተ ተራ ሰው አደለም አንተ ተራ ንጉስ አደለ እግዚአብሔር ያሳይ ተራ ምን ዞር በሉና ተራ ንጉስ አትሆንም በሉት ይውለ እንደሱ እኮ ነው እንደሱ ነው ታዲያስ መጽሐፍ ምን ይላል መሰላችሁ ዕብራይን 11 ላይ ሙሴ ካደገ በኋላ ካደገ በኋላ የልጅ ልጅ እንዳይባል በእምነት እንቢ ያለ ለምን ሲባል የማይታየውን ነገር እንደሚታይ ቆጥሮ ነበረ ታዲያስ ለምንድን የወጣው ነው ሲባል ከእግዚአብሔር ህዝብ ጋር መከራን መቀበል መረጠ ሲባል ለምን ሲባል ከክርስቶስ ጋር መከራን መቀበል ይሻላል ብሎ የቱ ክርስቶስ የኛ ጌታ አሻግሮ አሻግሎ በርቀታየና የፈርዖን የልጅ ልጅ ተብሎ አልጋወራሽ ተራ መንግስት ከመሆን ከእግዚአብሔር ህዝብ ጋር መሞት ይሻላል አለ በምን ምክንያት አስተዳደግ ነው አስተዳደግ አያያዝ ልጅህን ተራ አድርገ ማሳደግ ትችላል የሆነ ነገር ሲያገኝ ከተማው የሚያስጠላው ልጅ ማድረግ ትችላለህ የሆነ ነገር ደግሞ አድርገህለት ሀገር ያድን ማድረግ ትችላለህ ያ ሁሉ ህዝብ በሚሊዮን የሚቆጠር ህዝብ የሚያወጣ ልጅ ነው ያሳደገችው ያጠባችው በሚሊየን የሚቆጠር ህዝብ የሚያወጣ ልጅ ነው ውኋ ላይ ተጥሎ የነበረው ልክ እግዚአብሔር ጣልቃ ሲገባ ገባችና ይሄን ነገር ሰገሰገችም ቀና ወጣልን ኔ ልጅ ቤተ መንግስት እኮ ያየዋለውን ብያ አንድ ቀን በህይወት ያስብ ያላቅም አላለች እንወጣለን እስቲ አሜን በሉ ካሳደጋችሁ ለእግዚአብሔር አሳድጉ ላለ ነገር አሳድጉ ለህዝብ አሳድጉ አሜን በሉ ለራሳቸው አታሳድጉ ለሀገር አሳድጉ ለቤተ ክርስቲያን አሳድጉ ልጆች የሚያድጉት ለትውልድ ነው እስቲ አሜን በሉ ለሌሎች እንዲተርፉ አድርገን እናሳድግ ይሄ ነው ጤናን ማስተዳደግ ልጆች ቤት ውስጥ ይሰራሉ ለምን ይሰራሉ ለህዝብ ይሰራሉ ለሀገር ይሰራሉ ለጥያቄ መልስ እንዲሆኑ ይሰራሉ እንቆቅልሽ መፍቻ ተደርገው ይሰራሉ እስቲ አሜን የሰማይ ሰማይ አምላክ እግዚአብሔር አይናችሁን ይክፈተው አሁን እናንተ ቤት ያለው ልጅ የኢትዮጵያ ነጻነት ምክንያት ቢሆን ደስ አይልም ደስ ይልም ወይ በምን ይታወቃል እሱ መሆኑ አፍሪካን የሚያስገርም አይነት ለውጥ ውስጥ የሚከት ለትውልድ መዳን ምክንያት የሚሆን አሜን የብዙ የትውልድ መዳን የብዙ ሱሰኛ ልጆች ነፃ መውጫ ልጆች ቢሆኑ ልጆቻችን ደይል የሚተርፉ ልጆች ቢሆኑ ነገ ቤተ ክርስቲያን ይዞ የሚሄዱ ልጆች ቢሆኑ ደስ አይልም በቃ አሳድጉ መደም ተነግሯቸው ማርያም ኢየሱስን ስታሳድገው አይኖ ተነግሮበታል ቢሆንም ግን በስርዓት አሳድገዋለች ታቃላችኋ በራሱ ጫካ ተጥሎ ያደገ ነገር አይደለም ኢየሱስ እናት አለ ወላጆቹን አናቃቸውም እንዴ ይባላል የዛን ዘመን እኮ ሰው አልቀበልም ያለው ለዛ ነው ከቤት ስለሚወጣ ነው የሆነ ረኮቦት ተሸክሞ ጋሽን ተናጋ ድርስ ተብሎ ሄዱ ያደርሳል። ኢየሱስ ሰርቷል ቤተሰብ ያገለግል ነበር አባት የጎ በዛናጺ ነበር ኳ ኳ ኳ ኳ የሚደረግበት ቤት ውስጥ ያደገው ሳጋቱራ ምናምን ያለበት ቤት ውስጥ ያገለግላቸው ነበር ይላል መጽሐፍ ይላላክ ነበር ቤት ውስጥ ይሰራ ነበር ሰላሳ አመት ምን ሲሰራ ቆየ መሰለ ምን ሲሰራ ቆየ መሰለ እግዚአብሔር ጠርቶኛል ብሎ ኢየሱስ ምን ሲያርግ የቆየ ካፌ ምናምን እየዞረ ነው የተቀባው ነው ሲል ነው የነበረው አላለም ሲያገለግል ነበር ወላጆቹም ሰርተውበት ይታዘዛቸው ነበር ልጆቻቸውንም የሚታዘዘው አድርጋቸው አሳድጉ ኢየሱስንም አሳድገውታል ይሄ ያደገው ልጅ ነው ያለም መዳን ይት ይሆን ትወልጃለሽ ልጅ አላት ልጅ እኮ እንዳይመስልሽ አለቅነት በጫንቃው ላይ ያለ ልጅ ነው የምትወልጅ የዓለምን ህዝብ ሁሉ ጨለማ የሚገፍ ልጅ ትወልጃለሽ መድኃኒት የሆነ ልጅ ትወልጃለሽ አዳኝ የሆነ ልጅ ትወልጃለሽ አማኑኤል የሚባል ልጅ ትወልጃለሽ እግዚአብሔር ከእኛ ጋር ነው የሚባል ልጅ ትወልጃለሽ ብርሃን የሆነ ልጅ ትወልጃለሽ ደስ ይበልሽ ማርያም ተባለች ወገኖቼ ነው የምትወልዱት ምን የምትወልዱ ይመስላቸው ድዊ ምናምን አትውለዱ አንዳንድ ሰው ነግሬያቸው አለሁ ባለፈው ሳምንት በጣም እፈራቸው ሰዎች አሉ ለምን እንደሚተኙ ማያቁ ለምን ልጅ እንዳረገዙ ማያቁ የተወለደውን እንዴት ማሳደግ እንዳለባቸው ማያቁ ሰዎችን በጣም ነው ምፈራው እነሱ ናቸው ወደፊት አለምን በአናቷ የሚተክሏት? ልጆቻቸውን ምን እያስተማሩ የሚያሳድጉ እንደሚያሳድጉ የማያውቁ ሰዎች ምን እንደማይወርሱ ነው ይሄው ልጅ እደግና ትበቀልልኛል የሚያሳድጉ ሰዎች አሉ ትንሽ ከፍ በል ትፈነክተዋል እሺ እያለች መንገድ ዳር በፌርማ ላይ ጫለይ ሲትዩ አለች ልጅ ምታሳድጉ በየቤቱ አለ በጣም ሙጢ ተሳዳቢ ዘረኛ ሰዎችን ማይወድ የሚጠላ ልጆቹ ላይ ማአት የሚዘራ እነዚህ ዘሮች እንደዚህ ናቸው እያለ ቻርጅ የሚያረጋ ምን እያረባልን ነው ነፍሰ ገዳይ ነፍሰ ገዳይ በጥላቻ መጽሐፍ ቅዱስ ወንድሙን የሚጠላ ምንድን ነው ነፍሰ ገዳይ ነው ይሄ ፕራክቲካሊ የጥይቱ ምናምን እንዳይበሳጭ ኦረዲ ጨርሷል በጣም ብዙ ሰው ነፍሰ ገዳይ ቤት ውስጥ ይያረበ ምሮብ ተሰደደ ለትውልድ እግዚአብሔርን የሚያመጡ የሚጸልዩ እግዚአብሔር የሚወራረድባቸው ለትውልድ የሚያወርሱት ጌታ ያላቸው ልጆች ነው የምናሳድገው ወይንስ ነፍሰ ገዳይ ተጠንቀቁ እዚህ ውስጥ ያሉ በርካታ ልጆችን ማውጣት ይችላል ኤርምያስን ማምጣት እንችላለን ኔዮሴያስን ማምጣት እንችላለን ህጻናቶች እንዴት አድርገው እንዳድጉ በእስራኤል ላይ ትልልቅ ተጽዕኖ የፈጠሩ የጳውሎስ የእህት ልጅ በጣም የሚገርም ልጅ አሁን ጊዜ ስለሌለ አላወራው የሚገርም ልጅ አሉ እዚህ መጽሐፍ ቅዱስ ውስጥ በደንብ ተደርገው ያደጉ በደንብ መስማት የሚችሉ የሚባልና የማይባል ነገር የሚያውቁ ስለዚህ ምንድን ነው ልታወርሱ የፈለጋችሁ ከሁሉ የሚበልጠው ዋጋ ቤታችሁ ምንድን ነው ይህን ልጠይቃችሁ ምንድን ነው የሚበልጠው ለልጆቻችን ልናወርሳቸው የምንፈልገው ነገር ልንገራችሁ ወደ አራት ነገር ልንገራችሁ ወይ አምስት ነገር በደንብ ስሙ አንደኛ ትምህርት በጣም ብዙ ሰው ልጆቹን ቁጭ አድርጎ ላልተማረ ሰው ቀኑ ጨለማ ነው እያለ ያስተምራል ይዘምርለት ይዘምርለት ካልተማር ቀኑ ጨለማ ነው አደለ እኔ ድሮ ይህን መዝሙር ዘፈን ስሰማው በጣም ብቻይን ኢትዮጵያ ውስጥ ምኖር ነበር ይመስለኝ ስፈራ ላልተማረ ሰው ኑ ጨለማ ነ ተማር ልጅ ድሞ ውሻ ወዳለው ውሻይን እያሾጫወት ነበር ናም ሲል ስለእኔ ነው እንዲህ ሶዬ የምር ነው ወይ ነው እኮ እኔ ማርስ ሌላ ነገር የለም ትላላችሁ አንዳንድ በጣም ዘመናዊ መሆናችሁ ማለት ነው ሌላ ነገር የለም ትምህርት ነው ያላችሁ ባዮሎጂ ኬሚስትሪ ፊዚክስ ከናም ናም ነው ታወርሱት አንድ ሷል በደንብ ቼካል ትምህርት ነው ማወርስ ምን እንዲያረግበት ቆይ በደንብ ያዙት ብዙ ሰው የሚለውን ነው እኮ እኔ ማርስ ትምህርት ነው ልጄ አንዳንድ ሰው ደግሞ እኔም ማርስ ስራ ነው ሙያዬን ነው ማወርስ አይደል ዶክተር ልጅ ዶክተር አናጺ ልጅ አናጺ አባታ አናጺ የሆነ ነገር እንትን አቀራል እኔ ማወርስ ስራ ነው ስራ ልጄ ልጅ መጥፎ አይደለም። አንዳንድ ሰው እኔ ማወርሰው ለልጆቼ ቤት ነው ይላል ቤት ቅርስ ነው ግንባር ቦታ እንብርት ቦታ አይደል ፊት የሆነ በቃ ለልጆች ካርሁልታዋ ርሱ የምትፈልጉት ለልጆቻቸው የላቸው ትምህርት ነው ስራ ነው ቤት ነው አንዳንድ ሰው ገንዘብ ነው እኔ የሴፍ ማድርገው አካውንት ገንዘብ ነው ለልጆች ገንዘብ ገንዘብ ለልጆች ጥሩ መጥፎለም የማወራው ነገር መጥፎ ግን ምን እንዲሆኑበት ለልጆቻችን በጣም እውነት በጣም እስወሳኝ ነው ወይ ጥሩ ነው ትምህርት በጣም ጥሩ ነው አለም ላይ ይግባቡበታል ገንዘብ ሊሰሩበት ይችላሉ ስራ ሊሰሩበት ይችላሉ ጥሩ ነው ስራም እንደዚሁ ሞያ ጥሩ ነው መጥፎ ነው አላልኩም ቤትም መጥፎ አይደለም ሲቀጥድ ከዛ ገንዘብ ይላል ሰው ለልጆቹ ሊያወርስ የሚያስበው እስቲ ወላጆች ቆም በሉና አስቡ ምንድን ነው ለልጆቻችሁ ልሰጡ የፈለጋችሁት ምንድን ነው ለልጆች አሁን ልናወርሳቸው የምንፈልግ ምን እንስጣቸው ምን ብንሰጣቸው ነው ርፍ ብለን እኛ መሞት ምንችለው ገንዘብ የትኛው ገንዘብ ስንት ብር የሚበቃው ስንት ነው አለም ላይ ለመኖር የትኛው ቤት የትኛው ቤት ነው ልጆችን የሚያኖረው ቤተሰብ ልጆቻችን በደህንነት ሊያኖራቸው የሚችለው የትኛው ስራ ስራ የትኛው ስራ ነው ለልጆቻችን እኛ ከሞትን በኋላ ርፍ ብለን እዛ ልጆቼ ጥሩ ናቸው የምንልበት ስራ የትኛው የትኛውን ስራ እናውርሳቸው የትኛውን ገንዘብ እናውርሳቸው የትኛውን ቤት እናውርሳቸው የትኛውን እውቀት እናውርሳቸው ልጆቻችሁ ምንድን ነው ልሰጧችሁ የምታስቡት? ሲጀመር ከሌላችሁ ልሰጧችሁ ነው ያላችሁን ነው መሰጠው ሞያ ያለው ሰው ሞያን ነው የሚሰጠው ገንዘብ ያለው ሰው ገንዘብ ነው የሚሰጠው ቤት ያለው ሰው ቤት ነው የሚሰጠው አይደል ሌላ ምን ይሰጣል ያለውን ነው ሰው የሚሰጠው ትምህርት ያለው ሰው ትምህርቱን ነው የሚሰጠው ያለውን ቁጭ ብሎ እያስጠና ትምህርቱ እሱ ውስጥ ያለውን ገለብጦ ገለብጦበት እኔ ግን የሚሻለውን ነገር ልንገራቸው እነዚህ ሁሉ ጥሩ ናቸው መጥፎ አይደለም እነዚህ ሁሉ ግን ልጆቻችሁን በዘላቂነት ዋስትና መሆን አይችሉም። ገንዘብ እንደሆነ ይጠፋል። ገንዘብ እንደሆነ ምንም ዋስትና የለውም ገንዘብ ቢወድቅ በጣም የትናንትና ሺብር በጣም ትልቅ ነበር ድሮ የዛሬ ልጆች አታቁ ብር ለዚህ ነው እነ በሺ የሚባሉ ስሞች የወጡት ሺ ትልቅ ስለነበር የምን ነው ምን ሺሜ ሺ በሺ ምናምን ከሺ ብር ጋር የተያያዙ ስሞች ሺ ብር ትልቅ ስለነበር አሁን ሺብር ምን ይገዛል በስሷ ሷፍ የስታልኮ ቃት ገዛበትም እኮ ሱፐር ማርኬት ገብት እንዴ ወስደውብን ነው ትባላለ ምንም እኮ ይሳት እኮ እንደዚህ እኮ ብዙ ታሪክ ይሰራል እሺ ሚሊዮን ሚሊዮንም በጣ ሚሊዮን አይታሰብም ሲጀመር ሚሊዮን ነው ይባል ሱ እኮ ብርቅ ነበር የሚታዩት ደግሞ ሚሊዮን ጋር የደረሰ ሰው ትልልቅ ሰዎች ናቸው ብዙ ጠጅ ነግደው ብዙ ወፍጮ ቤት ተክለው በጣም ብዙ ነገር አድርገው ነው ሚሊዮን ጋር የሚደረሰ የነበረው እነ ሚሊዮን የሚባሉ ልጆች ስማቸው የወጣው ሚሊዮን ትልቅ ስለነበር አሁን ሚሊዮን ትልቅ መስሎት በዚያ ዘመን ለልጁ ሚሊዮን ሰጥቶ የሄደ ሰውዬ ምን ሰጥቶት እንደሄደ አስቡ ለልጁ አንተ ሚሊዮን አድል እንዲሰጠው ሰጠው ተ እግዚአብሔር ያሳያ ሚሊዮን ምን ይገዛል ምን አንዳንድ ሰዎች እኮ ሾፒንግ ብለው ሄደው ዝም ብለው ጥለውት የሆነ ቦሳ እና ጫማ ገዝተው ነው የሚመጡት ስንት ስንትብር ነው ይበቃው ለነገ ለልጆቻችን አይን ጸልይና ኑሮ እናረክሳለን ከሆነ በደም ደግመው አለው ለእግዚአብሔር ክብር ከዚህ በፊትም ተናግረ በምንም ታምር ኑሮ አይረክስ አይረክስ ኑሮ ከዚህ በላይ በጣም እየተቃጠለ ነው የሚሄደው ይሄ መንግስት ምናምን አይደለም ኑሮን የሚያስወድደው የሚቀንስልን በቃ ያለንበት ሁኔታ ነው ሲዝኑ ነው ኢየሱስ ይመጣል በጣም ብዙ ነገር እየተቃጠለ እየጨመረ ነው የሚሄደው ስንት ብር ነው ልታወርሱ ምታስቡት ነገር ኳቸው ትልቅ ስለነበሩ ሚሊዮን ሚባሉ ስሞች ወጥተው ነበር አሁን ሚሊዮን ተራ ሆኗል በጣም ብዙ ሰዎች በሚሊዮን ጥባት ቤ የተጫወቱ ነው ምን ሊገዛበት ነው አርባ ሚሊዮን ሺጮ ምን አረገዋለሁ የሚል ሰው ቀደም ሚሻ ይጥጠና ወጡ ምን አርባ ሚሊዮን ምን ይሰራል አርባ ነው ስለው እንዴ ባዶ መሬት እኮ እኛ ጎረቤት እኮ መቶ ሚሊዮን ነው አለ ስለሌለ እጅ ስንት ብር እንስጠው የሚበቃው ስንት የትኛውን ስራ እንስጥ ምን አይነት ስራ ነው በጣም አዋጭ የሚያበላው ማለት በጣም እንት ነው በጣም ጎበዝ ባለሙያ ነው ቧንቧ ሰሪ ነው እንትና ተብሎ ቧንቧ ሙያ የነበረው ሰው ሰውዬ ለልጁ ቧንቧ ስራ ቢያወር ሰው አሁን ቧንቧ ሰሪ ተጠርቶ ይሰራሉ ቧንቧ ሰሪ ሲጀመር ይሄ የሰፈሩ ቧንቧ ሰሪን ማንም ሰው ብዙ ሰው አይፈልገውም ሌላ ታሪክ ሆኗል እሺ ቧንቧ የእውነት ኤሌክትሪክ ምናምን ጥጋኝ የለም አሁን ላ ላ ግንበኛ ነው ልጄ ሞያ ጁስ ይኸው ጠዋት ማ ተሰልፈው ቆሙ ነገ ደግሞ ይጥቀም አይታወቅም ብዙ ነገር እየወደቀ ነው ይመጣ ምን ልታወርሱ ነው እንዳልኳችሁ ቤት ነው የትኛውም ቤት በመልሶ ማልማት ይህን ቦታ በጣም እንፈልገዋለን ለንትን ሊል ይችላል መንግስት አስተማመኝ ለልጅ ያላችሁት እናንተ ሞታችሁ በ15ኛው ቀን ሰፈሩ ይፈለጋል ሊባል ይችላል ከዛስ በኋላ ያ ቤት በተሰራበት ዘመን በ28 ብር የተገዛ ሲሚንቶ ነው ቤቱን የሰራ ብሎ በ28 ብር ሲሚንቶን አስልተው 668 ብር ሰጥተውል ለልጅ

ይህ የትኛው ነው የሚያኖርልን ልጆቻቸው የትኛው ስራ የትኛው ቤት የትኛው ገንዘብ ስንት ብር የትኛው ትምህርት ግዴላችሁ የሚጠቅመው ልንገራችሁ እዚህም ላላችሁ እዛ ላሉ የሚጠቅመው ኢየሱስ ክርስቶስን መከተል ነው እስቲ አሜን ለልጆቻችሁ ይሄን አውርሷቸው ለልጆቻችሁ ጌታ ኢየሱስን መከተል አውርሷቸው በዚህም በዛ የሚጠቅመው እሱ ስለሆነ በቃ የሚጠቅመው እሱ ነው። ሲጀመር ይጠቅማል ወይ ነው ጠቅሟቸዋል ወይ ካልጠቀማቸው ብላችሁ ልሰጧቸው እናንተ ገና ቁማር ላይ ከሆነ ያላችሁት ቁማርተኛ ልጆች ትፈጥራላችሁ ልጆቻችሁን አደባባይ ላይ በትናችሁ ትሄዳላችሁ ወይ ከሌ ልጅ ነበር እኮ እናቱ ጌታን ታመልክ ነበር የሚባል ሌላ ታሪክ ለውስጥ ያለ ልጅ አገር ቢፈርስ እንኳን እንደነ የሚቆሙ ቅም ልጆች ከእግዚአብሔር ጋር ጸንተው የሚቆሙ ልጆችን በኢየሱስ ስም እግዚአብሔር ያርክላችሁ እንደዚህ አይነት ትውልድን በማሳደግ እግዚአብሔር ይባርካችሁ ምን ላውረስ የምትሉት እንዳይኖራችሁ እኮ ነው ያለሁት ኢየሱስ አለ ኢየሱስ የህይወት እንጀራ ነው ኢየሱስ እንጀራ የሚያወጣለን ጌታ ሳይሆን ራሱ እንጀራ ነው እሱ ከተበላ ለዘላለም ያኖራል ቢሞት እንኳን አስነሳዋለሁ የሚል ጌታ ነው ያለ ለልጆቻችሁ ኢየሱስ ነው ኢየሱስ ከሁሉ በላይ አለምን ትገዙበታላችሁ በወደደን በእርሱ ከአሸናፊዎች ሁሉ ምናደረጋለን ልጆቻችሁ በልጠው የሚኖሩበት ከውድድር የሚወጡበት ከፍ ብሎ የሚኖርበት አንድ ንጉስ አለ አንድ ጌታ አለ እሱ ደግሞ ኢየሱስ ይባላል እስቲ ቀንጆቻችሁን ከፍ አርጉና ኢየሱስ ክርስቶስ በልስቴ የህይወቴ ጌታና መድኃኒት ነው የራሴም ህይወት የሚመራበት ለልጆቼም ማወርሰው የዘላለም ህይወት የሚገኝበት ዓለምን የሚገዙበት ዓለምን የሚያሸንፉበት ለልጆቼ በክብር ማወርሳቸው ውድ ስጦታዬ ኢየሱስ ክርስቶስ ነው ሃሌሉያ ለእግዚአብሔር ክብር አምጡ እግዚአብሔር ይባር